ሰላም ውድ ተመልካቾች እንደምን ሰነበታችሁ በዛሬው ፕሮግራማችን የምንከታተለው ከዩኒት 1 ዲጂታል ሰርኪዩትሪ ሎጂክ የተሰኘው ርዕስ ነበር ከዚህ በፊት ባለፈው ስለ ቻፕተር 1 ስለ ዩኒት 1 ፓርት 1 ላይ ዲስከስ አድርገን ነበር ስለ ሎጂክ ጌትስ ቡሊያን አልጀብራ ምናምን እንደዛ የመሳሰሉት ነበር ወደ ቀጣዩ ርዕስ ስንገባ ደግሞ እሱ እንደሚታወቀው Combinational Circuits የተሰኘው ርዕስ ነው A combinational circuit is an interconnected set of gates whose output at any time is a function only of the input at that time ጥምር ዑደቶችን እርስ በርስ የተያያዙ በሮችን ስብስብ ሲሆኑ ውጤታቸው በማንኛውም ጊዜ በዚያን የመግቢያ በር ተገቢ ተግባር ብቻ ሳይሆን ልክ እንደ ነጠላ በር አለ As with a single gate The appearance of the input is followed almost immediately by the appearance of the output with only gate delays. እነሱ በነጠላ በር አላቸው የመግቢያው ገጽታ ወዲያውኑ ማለት እንዲሁም ውጤቱ ገጽታ በበር ላይ ሊዘገይ ይችላል በበሮች ላይ መዘግየትም ሊያደርግ ይችላል gate can delay. In general terms, a combinational circuit consists of n binary inputs and m binary outputs. እነሱ ደግሞ በአጠቃላይ አገላለጽ ጥምር ዑደቶች ላይ በn ብሎ አጣምሮ ሁለት ዮሽ በባይነሪ ቁጥር ግብአቶችና m ሁለት ዮሽን ውጤትን ያካትታል ማለት ነው n binary inputs and m binary outputs ማለት ነው ስለዚህ when we go here combinational circuits have no feedback on that time it has no feedback A feedback is an output that is given back to the one of the inputs of the circuits. ምክንያቱም የተዋሃዱ ሰርኪዩቶች አሉ አሁን ጅረቶች ምንም ግብረ መልስ የሌላቸው ምንም የላቸው አስተያየት ማለት ፊድባክ የላቸው ማለት ነው አስተያየት ወደ ኋላ ሲሰጠው ውጤት ማለት ነው ወደ አንድ ግብአቶች ሲፈጠሩ እንዲሁም ሲፈጠሩ አንድ ነገሮች አለ there's others usually it's called others are simple examples of arithmetic circuits others ለምሳሌ አድራጊዎች ቀላል የሂሳብ ዑደቶች ምሳሌዎች ናቸው they serve as a basic building blocks for the construction of more complicated arithmetic circuits they usually correspond as much as they can arithmetic circuits ስለነዚህ ለተጨማሪው ስብስብ ግንባታ እንደ መሰረታዊ ግንባታ ቢልዲንግ ብሎኮች ሆነው ከሚያገለግሉ ነገሮች አለ ልክ እንደ አሪትሜቲክ ወረዳዎች አሪትሜቲክ ጅረቶች አለ ሰርኪዩት ጅረቶች ምንላቸው አሪትሜቲክ ከመደመር ከመቀነስ ምናምን ከማባዛት ከማካፈል ምናምን ይሄ አሪትሜቲክ ኦፕሬተርስ ከተያዙ ሰርኪዩት ጅረቶች ናቸው ማለት ነው When we see a combinational circuit is that can be defined in three ways. በጥምር ዑደቶች በሶስት መንገዶች የሚገለጹ በሶስት መንገዶች አለ አንደኛ we have a truth tables የእውነተኛው ሰንጠረዥ for each of the two and possible combination of input signals The binary value of each of the m outputs signals is listed. እነሱ አንደኛ በለያንዳንዱ 2n ሊሆኑ የሚችሉ የግቤት አለ አውትፑት ሲግናል አለ ጥምረቶች አለ ሁለት የአንዳንዱ ሜትር የውጤት ምልክቶችን ሊዘረዘር ይችላል ልክ እንደ ባይነሪ ጌትስ ኤንድ ጌት አለ ኦር ጌት አለ ኖት ጌት ኖር ጌት እና አንድ ጌት የመሳሰሉትን በሎጂክ ጌት በሰንጠረዥ ተቀምጠው እንደ 0 1 ለምሳሌ ከነሱ ጋር ኤንድ ጌት ከሆነ ለምሳሌ ከ0 ከሆነ ከ1 ጋር ከሆነ ለምሳሌ ኤንድ 0 በ1 ስታርጉ 0 ነው የሚመጣው ኦር ከሆነ 0 በ1 ከሆነ 1 ነው የሚመጣው ብሎ በትሩዝ ቴብል ሎጂክ ጌት ተቀምጦላቸዋል ማለት ነው ይሄ ነው አንደኛ መሰረት ወደ ቀጣይ ደግሞ ስንገባ ግራፊካል ሲምቦልስ አለ እሱም ይታወቃል ግራፊካል ሲምቦልስ እሱ እንዴት መሰላችሁ በስዕላዊ ምልክቶች ማለት ነው እርስ በርሳቸው የተያያዙት የበሮች አቀማመጥ ይገለጻል it's the interconnected layout of gates that is depicted ከነሱ የሚመለከታቸው አንደኛ ነገር
ከሎጂክ ጌትስ ጋር የተያያዙ ናቸው ማለት ነው። ሎጂክ ጌትስ ከሚያያዙበት አንድ ነገር እዚች ጋር የሚመለከተው ከካርናፍ ማፕ አለ። ካርናፍ ማፕ የምንላቸው ግሩፕ ኦቨርላፕ አለ። ለምሳሌ ኢንተርኮኔክትድ ግራፊካል ኖቴሽን የምናደርጋቸው በቡሊያን ኢኩዌሽን መሰረት ማለት ነው። ከነዚህ ቡሊያን ኢኩዌሽን ስንሰጣቸው ሌላኛው ደግሞ የቡሊያን እኩልታዎች Boolean equations. Each output signal is expressed as a Boolean function of its input signal. So we usually know how does this work. ከነዚህ Boolean equation እያንዳንዱ የውጤት ምልክት እንደ ቡሊያን ተግባር ይገለጻል ማለት ነው። ከነዚህ ቡሊያን ተግባራቶች የምንጠቀማቸው እነዚህ ሶስቱ መንገዶች ናቸው ማለት ነው። ሌላኛው በተመለከተ ስለ combinational circuits that we usually uses adders, half adder and full adder. We have a binary addition differs from Boolean algebra in that the result includes a character. አሁን ከነዚህ የተለመዱ የጥምር ዑደቶች አሉ ማለት ነው። ከነዚህ የተጣመሩ ዑደቶችን ከምንጠቀማቸው አንዳንድ ነገሮችን በባይነሪ አዲሽን እንዴት እንደምንደምራቸው እሱ አብረን እንመለከታለን። አሁን እዚች ጋር 0 ሲደመር 0 አይደለ? 0 ሲደመር 0 ስንት ነው የሚመጣው? በባይነሪ 0 አይደለ? ከዛ እዚች ጋር እየቀጠልን 1 ሲደመር 0 ስንት ነው የሚመጣው? 1 ነው አይደለ? 1 ሲደመር 0 1 ነው። በባይነሪ ነምበር ነው ይላችሁ። በሌላ 2 ሲደመር 0 ምናምን እንደዛ ማለት አይጠበቅብንም። ምክንያቱም ባይነሪ ኮነዋ የምንጠቀመው በሁለትዮሽ ቁጥር ናቸው፣ በ0 እና በ1። ስለዚህ እንደዚህ ነገር አስተውሉ ለማለት ፈልጋለሁ። ስለዚህ 0 ሲደመር 1 ብላችሁ ስትጠየቁ እሱ ስንት ነው የሚመጣው? 1 ነው ማለት ነው። ነገር ግን እዚህ ጋር ስትሸወዱ 1 ሲደመር 1 አሁን እዚች ጋር የሆነ ነገር ትሸወዳላችሁ። 1 ሲደመር 1 ስንት ነው የሚመጣው? በባይነሪ ነው የተባላችሁት። በሌላ ቁጥር በአስርዮሽ ምናምን አይደለም፣ በባይነሪ በሁለትዮሽ በ0 እና በ1 ነው የምንጠቀመው። 1 ሲደመር 1 ስንት ነው የሚመጣው? ህግ አለ እዚህ ጋር። There is a rules. We can add binary addition that includes carry terms. carry አለ ማለት ነው። 1 ሲደመር 1 ስንት ነው? 10 አይደል? 10 እንለዋለን ማለት ነው። 1 ሲደመር 1 ስንት ነው? 10። ምክንያቱም እዚህ ጋር 1 ሲኖር ኬሪ ነው ማለት ነው። እዚህ ጋር ሰም እዚህ ጋር 0 ሲመጣ እዚህኛዋ ኬሪ አለች ማለት ነው። ተሸካሚ አለው ማለት ነው። የቁጥሩ የሚሸከምበት ውጤት ማለት ነው። We have the implementation of Boolean functions. We have to know any Boolean function can be implemented in electronic forms as a network of gates. ስለዚህ ከቡሊያን ተግባራቶችን መተግበር ያለብን ማንኛውንም የቡሊያን ተግባራቶችን ሊሆን የሚችሉ በኤሌክትሮኒክስ መልክ እንደ በሮች አውታመረቦችን እንደ ተተግብሮ መገኘት አለበት። For any given function, there are a number of alternative realizations. Consider the Boolean function represented by the truth table. ስለዚህ ለማንኛውንም ተግባር በርካታ አማራጭ ግንዛቤዎች አሉ የሚለውን የምናስብበት ነገር አለ። ለምሳሌ ከቡሊያን ተግባራቶች ጋር በእውነተኛው ሰንጠረዥ ጋር ይወከላል ማለት ነው። We can express this function by simply itemizing the combinations of values of A and B and C that causes F to be 1. ከነዚህ በA and B እሴቶች ውህዶችን እንዲሁም C በመዘርዘር ይህም ተግባራቶችን ለመግለጽ እንችላለን። F1 እንዲሆን ያደርጋል ማለት ነው። So there are 3 combinations of input values that cause F to be 1, and if any one of these combinations occurs, the result is 1. F1 እንዲሆን የሚያደርጉ 3 ጊቤት እሴቶችን ውህዶችንም አሉ። አንዳቸውም ካሉ እነዚህ ውህዶችን ይከሰታሉ። ውጤቱም 1 ብሎ ያሳያል ማለት ነው። This form of expression for self-evident reasons is known as the sum of
products therefore ከነዚህ ይህ አገላለጽ አይነት ለራስ ግልጽ ምክንያቶችን እንዲሁም የምርት ድምር በመባል ይታወቃል SOP ቅጽ ነው የሚያሳየው And the figure 1.3 shows a straightforward implementation with and or and not gate ስለዚህ ከነዚህ አሁን እዚህ ጋር ትንሽ ስህተት አለ figure 1.4 ለማለት ነው In this figure 1.4 there is a truth table for function equation ከነዚህ በምስል 1.4 ብሎ ያሳይ ነበር ለምን በኤፍ ከዚህ በፊት ያያችሁትን ቡሊያን ኢኩዌሽን አለ አይደል እዚህ ጋር ያያችሁት ከዚህ በፊት በዚች ጋር መሰረት ኤፍ የተሰጠን a bar b c bar plus a bar b c plus ab c bar ብሎ እዚህ ጋር ሳይታችሁ ነበር ከነዚህ የሚመለከታችሁ እንደዛ a b c 0 ከ1 0 ነው ወይ ሴት ስታረጉ ምንድነው የሚመጣላችሁ መሰላችሁ ኤፍን ይመጣል ማለት ነው አንድ ብሎ የሚመጣ ማለት ነው A digital arithmetic circuit that carries out the addition of the two bits is called half adder ስለዚህ በሁለት ቢቶችን መጨመርን የሚያከናውን የዲጂታል ሂሳብ ዑደት የሂሳብ ዑደት ግማሽ ይባላል ማለት ነው እንዲሁም የሂሳብ ዑደት ግማሽ መጨመሪያ ነው የሚባለው adder It has two input variables and two output variables like sum and carry በሁለት ግቢት ተለዋዋጮች ሁለትና የውጤት ተለዋዋጮችን አሉት sum እና carry ምንላቸው አለ ድምር እና ተሸካሚ አሁን እዚች ጋር እንደምትመለከቱ s x is the x or y and c is x and to y end ነጥብ ነው የምንጠቀመው እንደ multiplication of products ማለት ነው አሁን እዚች ጋር ከምናስተውላቸው ነገሮች አንድ ነገር ላስተውልላችሁ የምፈልገው ነገሮቹ አለ ለምሳሌ s ምንላት እዚች ጋር አለች s sum ነች አይደለ c carry እንላለን carry ምንላቸው አለ s የምንጠቀመው በxor gate ነው ስለዚህ በደንብ አስተውሉና አዳምጡ ስለዚህ s sum ነው አይደለ sum በxor ነው የምንጠቀመው አሁን 0 በxor 0 ስንት ነው የሚመጣው 0 አይደለ sum ነዋ ምንለው እና 0 በxor አንድ ስንት ነው ሲደመር ለማለት ነው 0 ሲደመር በአንድ ስንት ነው አንድ ነው አይደለ ስለዚህ አንድ ሲደመር በ0 ስንት ነው የሚመጣው አንድ ነው አይደለ xor ነው ምንለው xor that usually given with the sum እዚች ጋር xor ምትለው ነው እኛ የምንጠቀመው በs ስለዚህ አንድ ሲደመር በአንድ ስንት ነው ተሳስታችሁ ሁለት እንዳትሉ ትሸወዳላችሁ ባይነሪ ነው የተባለው አንድ ሲደመር አንድ 10 ነው 0 አስቀምጠን አንድ አለን ማለት ነው carry አንድ አለን ማለት ነው እዚች ጋር carry አለ ማለት ነው ነገር ግን በcarry carry እንዴት ነው የሚመጣው በx እና x and gate ነው የምንጠቀመው x እና y and gate ነው የምንጠቀመው 0 በ0 ስንት ነው የሚመጣው 0 በ1 ስንት ነው የሚመጣው 0 the same and 0 ከመጣ እሱም 0 ይመጣል ማለት ነው አንድ በአንድ ግን ከመጣ እሱ አንድ ነው የሚመጣው ማለት ነው ስለዚህ በሰምና በኬሪ እንደተረዳችሁ አንድ ነገር ልንገራችሁ ከዚህ በፊት በኤክስ እና በዋይ ኤክስ ኦር ስትባሉ ግን በሰም ነው የምትጠቀሙ ኬሪ ከተባላችሁ ግን 0 አስቀምጣችሁ አንድ አለኝ ትላላችሁ ኬሪ ነው የሚባለው ግን በኤንድ ጌት ነው የምንጠቀመው We have the figure 1.5 logic diagram and figure 1.6 block diagram ከነዚህ በኤክስ እና በዋይ ይሄ ሰም ነው አይደለ ይሄ ኤክስ ኦር እቺ ምልክቷ ምንድነው የምትባለው ኤክስ ኦር ጌት ናት ግን ምን አይነት ጌት ናቸው ስፔሻል ጌትስ ናቸው አይደለ ለምሳሌ ኤንድ ኦር ኖት ምናምን ምንላችሁ ምንድናቸው እነሱ ቤዚክ ጌትስ ናቸው አይደለ ኖር ናንድ ምንድናቸው እነሱ ዩኒቨርሳል ጌትስ ኤክስ ኦር ኤክስ ኖር እነዚህ ምንድናቸው ስፔሻል ጌትስ ስለዚህ ያስተዋላችሁ በደንብ አስቀምጡ ጭንቅላታችሁ ላይ ይሄ ከዚህ በፊት ፓርት 1 ላይ ተምረናል ይሄ ደግሞ ኬሪ ነው ኤንድ ጌት ነው ምልክቷ ምንድነው ኤንድ ጌት ናት
ይሄ ሎጂክ ዲያግራም ነው። ብሎክ ዲያግራም ደግሞ በኤክስ እና በዋይ እነዚህ ብሎክ ዲያግራም ስናስቀምጣቸው በኤስ እና በሲ ማለት ነው። ይሄ ብሎክ ዲያግራም ነው። ይሄ ሎጂክ ነው። ብዙ ጊዜ ምንኛ የምንጠቀመው ለትሩት ቴብል ኮንስትራክት የምናደርገው በከርነፍ ማፕ በሎጂክ ጌት። When we see again, we are not only interested in performing addition on just a single pair of bits. መደመርን በአንድ ጥንድ ቢት ብቻ ለመስራት ፍላጎት ማድረግ አይገባንም፣ ፍላጎት የለንም ይላል። Rather, we wish to add two n-bit numbers along with a carry from a previous bitwise addition. Performs addition of 3 bits. ይልቁንም ሁለት n ቢቶች አሉ ቁጥሮችን ከቀዳሚው bitwiz ኦፕሬተር እንጠቀማቸዋለን እንደ ኤንድ ኦር ኖት ጌትስ የሚባሉ ከኬሪ ከተሸከምን ጋር ማከል እንፈልጋለን። እንዲሁም መደመር የሶስት ቢት መጨመርን ያከናውናል። Such digital circuit is called a full adder. እንዲህ አይነቱ የዲጂታል ዑደት ሙሉ አደር ይባላል። Full adder. We gotta see in many combinational circuits we usually correspond this here. So we have C, N, and X, and Y. ከነዚህ የምንመለከታቸው በሶስቱም ቢቶች አሉ። አሁን እዚች ጋር እንደምትመለከቱ ሶስት ቢትሶችን ኬሪ የምናደርጋቸው አለ። እዚህ ጋር 0 0 0 ሰም ብለን ስንሰጥ አሁን ሲአይኤን ሲኤክስ አለ አይደለ? ሲአይኤን ሲኤክስ ብለን ስንሰጥ ምንድነው የምናደርገው? ሰም ነው አይደለ የምንሰጠው? ከዛ እዚች ጋር በተመለከተ ነገር ግን እዚህ ጋር አንዳንድ ነገሮችን ላስተውልላችሁ። ከመጀመሪያው እዚህ ጋር ትጀምራላችሁ። 0 በ0 0 ፕላስ 0 0 ነው የሚመጣው ማለት ነው። 0 በአንድ ከሆነ በአንድ፣ አንድ በ0 ከሆነ አንድ፣ አንድ በአንድ ከሆነ 0 ጊዜ አንድ አለኝ ማለት ነው። ከዛ 1 0 0 1 1 0 0 1 ሲደመር 0 1 1 ሲደመር 0 1 ነው የሚመጣው ማለት ነው። ስለዚህ እዚች ጋር 1 ሲደመር 0 1 አይደለ? 1 ሲደመር 1 10 0 ጊዜ ከዛ ኬሪ 1 አለኝ ማለት ነው። ገብታችኋል? አሁን እዚህ ጋር አስተውሉ። 1 ሲደመር 1 10 አይደለ? 10 1 ሲደመር 1 0 0 ሲደመር 10 ሲደመር 0 እዚች ጋር 0 ለማለት ነው። እዚህ ጋር 0 የሰሙ 0 ይመጣል ማለት ነው። 0 ጊዜ ከዛ እዚህ ጋር 10 እዚህ ጋር 1 አለኝ ማለት ነው። 1 አለኝ ማለት ነው። 1 እዚህ ጋር ስላለ ኬሪ የምናደርግበት አለ ማለት ነው። እሺ እዚህ ጋር 1 ሲደመር 1 ስንት ነው? 10 አይደለ? 1 ሲደመር 1 10 10 ሲደመር 1 11 ማለት ነው። ስለዚህ እዚች ጋር 1 አለኝ ማለት ነው። አንድ ጊዜ ከዛ እች ኬሪ 1 አለኝ ማለት ነው። ስለዚህ እነዚህ በባይነሪ ነምበሮችን አስተውላችሁ በደንብ አጥኑበት። ከነዚህ የምንጠቀማቸው በኮምቢኔሽናል ሰርኪዩት ላይ x ኦር y ከዛ x ኦር c ይላል። ከዛ ኬሪ ይሄ ለሰም ነው። ለሰም እንዳደረግን ነው የምንመለከተው። በኬሪ ግን x and y plus x ኦር y cn ማለት ነው። ስለዚህ በሚመለከታቸው ለምሳሌ በx እና በy ከዛ በሲኢን ማለት ነው አይደለ? በሲኢን እዚች ጋር በx ኦር ማለት ነው። x yን ይሁን እንዲሁም ይሄ ለሰም ማለት ነው። ለሲኢን ለኤንድ ብትጠቀሙ ግን ኬሪ ነው ማለት ነው። ሲ አውት ማለት ነው። ከዛ ኦር ነው የምንጠቀመው ማለት ነው። ሶ ዩዥዋሊ እንደዚህ ብላችሁ ስታስተውሉ እንደዛ ማድረግ ያለባችሁ
በሎጂክ ጌትስም ግን እንደዛ ልትጠይቁ ትችላላችሁ የኤክስ እና የዋይ ከሆነ ግን አሁን እዚች ጋር የኤክስ እና የዋይ ኤንድ ጌት ናቸው ማለት ነው አይደለ የኤክስ እና የዋይ ኤንድ ጌት ናቸው ከዛ የኤክስ ኤክስ ኦር ዋይ እዚህ ጋር የኤክስ ኦር ናቸው ከዛ የኤክስ እና የዋይ ኤክስ ኦር ዋይ ሲን የምትለዋ እሷ ከኤንድ ጌት ነው የምታገናኟቸው ከዛ በኦር ጌት ትደምራላችሁ ማለት ነው በሎጂክ ዲያግራምን በብሎክ ዲያግራምም ይኖራል ማለት ነው እንደዚህ አይነት ጥያቄ ወደ ቀጣይ ደግሞ ስንገባ multiple bits adder by combining a number of full adders we can have the necessary logic to implement a multiple bits adder ባለ ብዙ ቢት አደር ያላቸው በርካታ ሙሉ አደር ምናረጋቸው አለ ሙሉ አደር በማጣመር ባለ ብዙ ቢት ተጨማሪ ለመተግበር አስፈላጊ ሎጂካል ወይ አመንኪያዊ መንገድም ልንጠቀም እንችላለን The output from each adder depends on the carry from the previous adder ስለዚህ ከያንዳንዱ መለጠፊያ የሚወጣው ውጤት ከቀዳሚው መጨመሪያ በተሸከመው ላይ ይወሰናል ማለት ነው The construction of the 32 bits adder using 8 bits adders ባለ 8 ቢት ማደያ በመጠቀም ባለ 32 ቢት ማደያ ግንባታ ያከናውናል ማለት As you can see here we have a 831 there's an 8 bits that's included here we have C ከነዚህ የሚጀመራቸው ከ0 ቢት ጀምሮ እስከ 7 ከአንድ በአጠቃላይ ግን በስንት ነው የተሰበሰበው በ8 ቢት ነው የተከፋፈለው እዚች ጋር እንደምትመለከቱ ለምሳሌ ከ1 እስከ 8 0 እስከ 7 አይደለ ከዛ ከ8 እስከ 15 ከ16 እስከ 23 ከ24 እስከ 31 ስለዚህ አጠቃላይ ኮንስትራክት የተደረገው በ32 ቢቶችን ያላቸው መልቲፕል ቢትስ አደር ናቸው We have sequential circuits here. In case of combinational circuits, the value of each output depends on the value signals applied to the input. ከነዚህ የበጥምረት ጅረቶች ውስጥ ያንዳንዱ በሴቶች ላይ የተመሰረተ ነው በግባቶቹ ላይ የተተገበሩ ምልክቶችን አላቸው However, in case of sequential circuits, the values of the output depends not only on the present values of the input, but also on the past behavior of the circuit. ነገር ግን በቅደም ተከተል የተቀመጡ ውስጥ የውጤት ሴቶች ላይ የውጤት ሴቶች ላይ የተመካ አይደለም አሁን ግን ያሉት የግባቶች ዋጋዎችን ግን በወረዳው እንዲሁም በሎጂክ ጌቶችን ያለፈ ባህሪ ላይም ጭምር ሊኖር ይችላል We have a sequential circuit consists of a combinational circuit and some memory elements that usually corresponds ተከታታይ ወረዳዎችን ጥምር ዑደት ላይ ያላቸው ከአንዳንድ ማስታወሻ ክፍሎችን ያቀፈ ነው The memory elements are used to store information about the past which has as such circuits include storage elements that store the values of the logic signals አሁን ከነዚህ የማስታወሻ አካላት ያለፈውን መረጃ ለማከማቸትን ሜሞሪ ለማከማቸትን ያገለግላሉ እንደነዚህ ያሉትን የወረዳዎችን አመንኪያዊ ምልክቶችን እሴቶችን የሚያከማቹ የማከማቻ ክፍሎችን ያካትታሉ እነዚህ እነማን ናቸው በአንድ ቢት ዳታ ውሂብ ምንድነው ስቶር የሚያከማቸው ማን ነው ፍሊፕ ፍሎፕ a flip flops can store a 1 bit data information flip flop የአንድ ቢት ዳታ ወይም ውሂብ መረጃ የሚያከማች ማለት ነው The value stored in a flip-flop is called the state and it is designated by the letter Q. አሁን በፍሊፕ-ፍሎፕ ውስጥ የተከማቸ ሴት የፍሊፕ-ፍሎፕ ሁኔታ ይባላል እና በፊደል Q ነው የተሰየመው A second output Q prime is also usually provided which is the complement of the state of the flip-flop በሁለተኛው ውጤት
q prime የሚለው እንዲሁ ብዙውን ጊዜ ይሰጣል እሱም የግዛቱ ማሟያ ነው በፍሊፕ ፍሎፕ ጋር የተያያዘ ማለት ነው there is an input which is given at the combinational circuit then we got a memory which can be given with the outputs the memory can be instantiated with a combinational circuit that can measure and store the 1-bit store of data with the flip-flop. And then suddenly, it will get in the output. Let's go to the flip-flops. The memory elements used in a sequential circuits are called flip-flops. Flip-flops can store or remember a 0 or 1 that's usually known as a Boolean value. We use the term bit or binary digits to refer to a Boolean value. በተከታታይ ዑደቶች ውስጥ ጥቅም ላይ የዋሉ ማስታወሻ አካላት እንደ ፍሊፕ ፍሎፕ ይባላሉ። በ0 ወይም በ1 የቡሊያን እሴቶች ያከማቹ ወይም እንደሚያስታውሱ እንዲሁም ቢት ሁለትዮሽ አሃዝ የሚለውን ቃል እንጠቀማለን። ቢትስ ማለት ነው። So flip-flops can store a 1-bit data information. ስለዚህ የፍሊፕ-ፍሎፕስ የ1 ቢት ዳታ ወይ መረጃን ማከማቸት ይችላል ማለት ነው። Then flip-flop is the simplest form of sequential circuit. ከነዚህ ፍሊፕ-ፍሎፕ በጣም ቀላሉ የቅደም ተከተል ዑደት ነው። There are a variety of flip-flops, all of which share two properties. The flip-flop is a bistable device that has two stable states. And it exists in a one of two states and in the absence of input function as a 1-bit memory. አሁን ለምሳሌ የተለያዩ ፍሊፕ-ፍሎፕ አይነቶች አሉ። ሁሉም ሁለት ንብረቶችን ይጋራሉ። በሁለቱም ፍሊፕ-ፍሎፕ የተረጋጋ መሳሪያ ነው። ማለትም ሁለቱም የተረጋጋ ግዛቶች አሉት። ከሁለት ግዛቶች በአንዱ አለ እና የግብአት ተግባር በማይኖርበት ጊዜ እንደ አንድ ቢት ማህደር ትውስታ ሚሞሪ ያጠቃልላል ማለት ነው። The flip-flop has two outputs, Q and the complement of Q. flip-flop ሁለት ውጤቶችንም ያሳያል ማለት ነው። Q እና Q prime. Q ማሟያ ማለት ነው። ልክ እንደ SR, JK and D flip-flops. ከነዚህ የምንመለከታቸው there are basic types of flip-flops that we usually use in the name SR, JK and D. በግራፊካል ሲምቦል S እና R ሴት እና ሪሴት አላቸው። Q በQ prime complement, J እና K ቼክ የምናደርጋቸው አለ። ክሎክ ሬት አላቸው እዚህ ጋር ክሎክ ሬት ቼክ ማድረግ የምንችላቸው አለ። በዲም ለዚህ ጋር ማለት ዳታ ነው። When we see SR flip-flops, the circuit has two inputs, S set and R reset, and two outputs Q and complement of Q. SR flip-flop በሁለት ግብአቶች አሉት። S በሴት ነው፣ R በሬሴት ነው። ሁለት ውጤቶችንም በQ እና በማሟያ Q ነው የሚያሳይ። Mostly events in the digital computer are synchronized to a clock pulse so that changes occur only when a clock pulse ray occurs. በአብዛኛው ግን በዲጂታል ኮምፒውተር ውስጥ ያሉ ክስተቶች ከሰዓት ምት ጋር ይመሳሰላሉ። ስለዚህ ለውጦች የሚከሰቱት በሰዓት ምት ሲከሰት ብቻ ነው። Then we have the clock signal is a Boolean variable that alternatively takes the value 0 and 1. ነገር ግን የሰዓት ምልክቱ በቡሊያን ተለዋዋጭ ሲሆን ተለዋጭ እሴቶችን በ0 እና በ1 ይወስዳሉ። ነገር ግን the S and R inputs are passed to the NOR gate, not OR gate, only during the clock pulse. ነገር ግን በS እና በR ግባቶች ወደ ኖር በሮች የሚተላለፉት በሰዓት ምት ብቻ ነው። But only when the clock signal changes
0 and 1 can output affected according to the values of input S and R. ነገር ግን የሰዓት ምልክቱ ሲቀየር ብቻ 0 እና 1 እንደ እሴቶች በግቤትና S እና R ተጎድተዋል ማለት ነው። ልክ እንደነዚህ ፊገር በS እና በR የተቀመጡ ግራፎች አሉ። እነዚህ በኤንድ ጌትስ እና በኖር ጌቶች አሉ። በሴት እንደተቀመጠ SR flip flop set or reset ይባላል ማለት ነው። Let's see JK flip flops like S the same as set or reset flip flops. It has two inputs. However, in this case, all possible combinations of input values are valid. Intermediate state of SR type is defined in JK flip flops. በJK flip flop ልክ እንደ SR flip flop ሁለት ግብአቶች አሉት። ነገር ግን በዚህ አጋጣሚ ሁለት ሊሆኑ የሚችሉ አለ። የግቤት ሴቶች ውህዶች ልክ ናቸው። ከነሱ መካከለኛ የኤስአር አይነቶች በጄኬ ፍሊፕ ፍሎፕስን ይገለጻል ማለት ነው። በጄኬ ፍሊፕ ፍሎፕስ እንደዛ ስንጠቀማቸውና ስንሰራ በኤንድ ጌትስ ናቸው ማለት ነው። እነዚህ በኖር ጌትስ ተመሳሳይ ናቸው ከኤስአር ፍሊፕ ፍሎፕ። በመጨረሻ we arrive to D flip flops. D flip flops, the D data flip flop uses for storage of 1 bit of data. The output of the D flip flop is always equal to the most recent value applied to the input. Hence, it remembers and produces the last input. Excuse me. The D flip flop data we ለአንድ ቢት ዳታ ማከማቻ ለውሂብን ይጠቅማል። የዲ ፍሊፕ ፍሎፕ አውትፑቱን ውጤትን ሁሉ ጊዜ ከቅርቡ ጋር ዋጋ እኩል ናቸው። ስለዚህ የመጨረሻውን ግብአት ያስታውሳል እንዲሁም ያመነጫል ማለት ነው። ከነዚህ ዲ ፍሊፕ ፍሎፖች ጋር አሁን እዚህ ጋር በሴት በኤስአር እና በጄኬ ፍሊፕ ፍሎፕ እንደተቀመጠ አይመሳሰሉም። ነገር ግን እዚህ ጋር በዲ ፍሊፕ ፍሎፕ ብቻ ስቶር የሚያደርገው በአንድ ቢት ዳታ ናቸው because it's the most recently applied to the input. ስለዚህ this is the end of unit 1. ስለዚህ የዛሬው የምዕራፍ 1ን ጨርሰናል ማለት ነው። እናመሰግናለን።